በቦሌ ዓለም አቀፍ አየር ማረፊያ ጉምሩክ ከ19 ሚሊዮን ብር በላይ የሚገመት አደንዛዥ እጽ ተያዘ። የገቢዎች ሚኒስቴር እንዳስታወቀው በቮልቪያዊው ናማን ቺንቼ ፓስፖርት ቁጥር ኤኢ 57255 ከብራዚል ሳው ፖሎ አዲስ አበባ የገባው 8 ኪሎ ግራም የኮኬይን አደንዛዥ እጽ በቦሌ ጉምሩክ ፈታሾች በቁጥጥር ስር ውሏል። እጹን ይዞት ይጓዝ በነበረው ግለሰብ ላይ ከብራዚል ሳው ፖሎ ጀምሮ በጉምሩክ ኮሚሽን ኢንተለጀንስ ቡድን በተደረገ የተቀናጀና ጠንካራ ክትትል በቁጥጥር ስር ሊውል መቻሉ ተገልጿል። ባለፈው ሳምንትም 20 ሚሊዮን ብር የሚገመት 10.8 ኪሎ ግራም የሚመዝን አደንዛዥ እጽ መያዙ የሚታወስ ነው። ዘገባው የኢትዮ ኤፍኤም ነው።